ውዶቼ እንኳን ወደ ሳራ ላይፍስታይል ዩቲዩብ ቻናል በሰላም መጣችሁ። እንግዲህ አዳዲስ ሰዎች ካላችሁ ለመጀመሪያ ጊዜ የምታዩኝ ሳራ እባላለሁኝ። እንኳን ወደ እኔ ቤት በሰላም መጣችሁ እላለሁኝ። እዚህ ቤት ስለ ፋሽን እናወራለን፣ ስለ ሌክዠሪ ባግ እናወራለን፣ ቤት ስለማሳመር እናወራለን። እንግዲህ የሶስት ልጆች እናት ከኢትዮጵያ ውጭ የምኖር አሜሪካ ውስጥ ነው የምኖረው እናት ነኝ። ያንደ ንጉስም ንግስት ነኝ። ስለ ትዳር ስለ አንዳንድ ነገሮች እናወራለን። እንግዲህ በአብዛኛው የኔ ቻናል እንግዲህ ፋሽንን ሌክዠሪ ባግን በጣም ነው ቦርሳ የምወደው እነዛ ነገሮችን የያዘ ነው። እንግዲህ እንደዚህ አይነት ነገሮች የምትወዱ ሰዎች ካላችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ እላለሁኝ። እናንተ ደግሞ ከኔ ጋር እስካሁን ድረስ ሳራ በርቺ እያላችሁ የምታበረቱ ውድ ቤተሰቦቼ እንኳን በሰላም መጣችሁ። እንግዲህ ይቅርታ በጣም አንድ ወር ከሁለት ሳምንት አካባቢ መሰለኝ ትንሽ ረጅም ጊዜ ወስጄ ነው የመጣሁት። እንግዲህ እንደምታውቁት አንዳንዶቻችሁ ጠይቃችሁኝ ኤክስፕሌን አድርጌላችሁ ነበረ። ጉንፋን ትንሽ አሞን ነበረ። አይ ቲንክ ኮቪድም ሳይሆን አይቀርም። ልጆቹም እኔም ታመን ነበር አንድ ሁለት ሳምንት። ከዛ በኋላ ደግሞ ያለው ነገር እንደምታውቁት ነው። እንግዲህ ያ ወደዛ ወደ ኋላ ጎትቶኝ ዛሬ መጥቻለሁ ማለት ነው። ይቅርታ ጠይቃለሁ። ዛሬ እንግዲህ 2024 የመጀመሪያ ሌክዠሪ አንባክስ ነው ማድረገው ብዬ ብዙ ቪዲዮዎችን የገዛሁት ቦርሳ ሙሲዬን የገዛው ለክሪስማስ ነበር የገዛልኝ። ግን 2023 በጣም ብዙ ሌክዠሪ ባጎችም ኮንቴምፖራሪ ባጎችም ብዙ ገዝቼ ነበረና እዚህኛው 2024 ኮሌክሽኖች ውስጥ ይገባሉ ብዬ ስላሰብኩኝ ለኒር አካባቢ ነበረ አንባክስ ላደርግላችሁ የነበረ። ግን እንደምታውቁት እንግዲህ ሻፒንግ ምናምን ሲሄድ ሴል ሳገኝ ምናልባት እናንተ ሊጠቅማችሁ ይችላል ብዬ በማሰብ ያንን ቪዲዮ መስራት ጀመርኩኝ ማለት ነው። ለዛ ነው። ግን በቃ ጓጓኝ ነው የምላችሁ። እናንተ እንጂ ካላረግም ብዬ እስከዛሬ ድረስ አላረኳትም። ግን እስኪ አንባክስ እናድርግና ዛሬ ያው እኔም እንዳድርጋት ቦርሳዬ በጣም ነው የጠበቅኩት። ከ3 ወር በላይ የሆነው እንግዲህ ወደ 4 ወር ምናምን ሊሆናት ነው ቁጭ ብሏልና ከአንድ ወር ምናምን በፊት መሰለኝና ሙሲዬ እንደምታውቁት ኦፊሴ ውስጥ አሳይቻችሁ አውቃለሁኝ። ኦፊሴና የቤት ኦፊሴና ዲስፕሌይ ማድረግበትን ቦርሳ ማለት በጣም ደስ ይለኛል ዲስፕሌይ ማድረግ እና ቦርሳ። አሁን እንደውም ጫማ ምንም እያመጣሁ ነው በቃ ከክሎዚት ውስጥ ማለት ነው። ሰፋ ያለ ስለሆነ ኦፊሴ እና እዛ ጋር ቁጭ ብዬ ፔፐርወርክ እየሰራው እያለ ሙሲዬ አንባክስ አድርጎታል። ግን ግማሽ ላይ ማለት ነው በጣም ያሳቀኝ ስለነበረ እስከዛ ድረስ ቪዲዮን መቅረጽ አልቻልኩም። ግማሹ ላይ ግን ሲደርስ በቃ ማድረግ ጀምሬያለሁ። ስለዚህ ስለ ቦርሳ ነው ማሳያችሁ። ከፍቷታል ኦልሬዲ ሪባኑ ተከፍቶ ምን ተብሏል። እስኪ ከኔ ሙሲዬን እንየውና በጣም በቃ ከገዛ በኋላ የተበሳጨበት ይመስላል እንግዲህ ንድድ ብሎ ያረጋውን ነገር እናንተ ከምሩን እንደሆነ ትነግሩኛላችሁ። እንግዲህ ኮሜንት ላይ ይሄ ሰው እንዴት ነው ከምሩ ተማሮብኝ ነው እና እስኪ እንየው ከቪዲዮ እዚህ ጋር አድርግላችሁና ቲክታክ ላይ ጓደኞች የሆናችሁ ሰዎች ካላችሁ አይታችሁታል ብዬ አስባለሁ ማለት ነው። ቲክታክ ላይ አድርጌው ነበር በጣም ስላሳቀኝ ማለት ነውና አሁን በቃ እሱን ቪዲዮ የእሷንም ታሪክ እንደናንተ ማለት አልያዝኩትም ቦርሳውን አልተጠቀምኩበትም ምንም ነገር አላደረኩም። ግን እሱ ነው ያደረገብኝ። እንግዲህ ሳላስበው ነው ከእናንተ ጋር ነው እንግዲህ ሪቨሩ መክፈት መፈልጌ ነበረ አልተሳካምና እስኪውት እንግዲህ የሙሴ ምን ይመስላል ከዚህ ጋር ቪዲዮ ላድርግላችሁ። ውሸታሙላ ፌክ ነው ምናምን ለምትውሉላ ይኸውላችሁ ከፈለጋችሁ ለባሎቻችሁ እንደዚህ መስጠት ትችላላችሁ። ከፈለጋችሁ እንደዚህ ክሪስ ክሮስ ማድረግ ትችላላችሁ። ክሪስ ክሮስ ደግሞ ምንድነው? ምንድነው የሚባለው? እንደዚህ ምንድነው? ነው ሊቪቶን ጨረቃ ወይ ሙሉ ይባላል። ይኸውላችሁ ይሄ ስልክ እንኳን አያስቀምጥም። ሳንቲም ቼንጅ ምናምን ሲመጣላችሁ እዚህ ላይ ማስቀመጥ ትችላላችሁ። ይሄ እንደምታዩት ይኸውላችሁ ሐምራዊ ከለራዊ ነው ከለሩ ውስጡ ምንድነው ካለው እዚህ ጋር እንትን አለ። እዚህ ፓል እዚሁ በፕላስቲክ ተለጥፎ ነው የሚመጣው እንደምታዩት ይኸውላችሁ። እዚህ ጋር ማንጠልጠያ አለው ለዚህኛው ማለት ነው። ታረጉና
ታረጋላችሁ ከዛ በኋላ ከደበራችሁ እንደዚህ ታረጉታላችሁ እንደዚህ የሚረዝማል ከፈለጋችሁ እንደዚህ ታረጉታላችሁ ከፈለጋችሁ እንደዚህ ታረጉታላችሁ እቻ እንደፈለጋችሁ የራሳችሁ ብር ነው ከፈለጋችሁ ደግሞ ከባሎቻችሁ ጋር ስትጣሉ መንጭቃችሁ እንደዚህ ማድረግ ትችላላችሁ የታባታችሁ ባል ምን ባል ነው ፌሚኒስት መሆን ወይ ፌሚኒስት ወይ ገንዘብ ይኸው ፊቴ እኔ ይኸው ገርጥቶ ለምን እንደሆነ እዛ ብታይ እስኪ ወደ እኔ እንደዚህ ያደርጋችሁ ነው እንደዚህ ታደርጋላችሁ ከዛ በኋላ ከፈለጋችሁ በሁለት ሌባ ምናምን ስለበዛ ይሄንን እንደዚህ ታረጉታላችሁ ይሄንን እንደዚህ ታረጉታላችሁ ይሄን ቢቀመው ይሄን ማለ ከራኪያ አሳጋችሁ ነው የምትይዙት ምክንያቱም ይሄው አንድ ወር ደሞዝ እንደምታዩት አልበላም አልጠጣም ብዬ ይላችሁ ቢቸኙት ጎርጥቶ ሪሲቲም አለኝ ከፈለጋችሁ ይኸውላችሁ 4000 ብር ነው የገዛሁት ይሄ ማርያም ነው የምላችሁ ይሄ እንትን ደስት ባግ አለው ደስት ባጉ ደግሞ አቦጀዲ ነው የሚመስለው በታዩ እንደዚህ በፊት ሽንት ጨርቅ ምናምን እናቴ ታረግ ነበር ልክ እንደዚህ አይነት ጨርቅ የሚመስል ዋው ያኔ ዳይፐር አልነበረም እኛ ሀገር አዎ ለቢታውን ወይ የገንዘቤ ወይ ተቃጠሉ እንዴ ባስም አለው ደግሞ ይኸውላችሁ ኦሪጂናል ነው አዎ ገለበጥኩት መሰለኝ እንደዚህ ነው የሚነበበው ከነፋሱ ነው የሚመጣው እንደምታዩ ወይኔ ገንዘቤ ዲቴልም አለው ይረዝማል አይደል አርዘማል ምንም ይሉላ ተከፍሎ ቫይረስ ነው እንዴ ቫይረስ ነው የሚቆጭ ወይ አታ ገንዘቤ ወይ ሁሉም የወደድኩት ይሄ ነው አንዳንዴ ክለብ ምናምን ሲሄድ ከነኩቻለሁ ይላል በዚህ ድሜ ክለብ እንዴት ይላል እና አንገት ላይ ልታረገው እስቲ እንደገና አድርገው ቀደም በጣም ወድጄው ነበር ስለዚህ አሪፍ ነገር ነው አይ ለኔም ላንተም እንጠቀምበታለን ማለት ነው እንደዚህ አድርጋችሁ ማለት ትችላላችሁ ዳስት አሁን ሀብል ብትገዛ ራሱ ምን ያህል ብር ነው የሚያወጣው አይ እንኳንም ገዛው እኔ ሁሉ ጊዜ እንደዚህ አሁን ብዙ እና ሊቪቶን ሙን ይባላል እንግዲህ 78ኛ ቦርሳዬ ነው እንደምታዩት 78 ደረሰ እንዴት ነው የምታባዛው 79 ነው ልገዛለሁ እስከዛው እስከምንገናኝ ቻው እንደዛ ነው ማውራው ቻው ላይ መከራ ግን ከኔ የበለጠ ፎርሳ በጣም አዝናንተዋል እውነት ለመናገር ወደዋል ስራ አስፈታኝ እኮ ምንድን ነው ያልከው መሬ ላይ ያሰብ ላም አረኩት አንተ ከመረ መሬ ላይ እንግዲህ እንዳያችሁት ሙስዬ አንባክስ ስላደረገው እንደዚህ ሪባኑ ምናምን የለም እንደዚህ ነው የመጣው እንግዲህ እሱ ስላደረገው እኔ ዲቴል ነው ማሳያችሁ ምን እንደሚመስል ማለት ነው ያ በደንብ አሳያችኋለሁ እሱ በጣም ነው እንትን ያላት ያቺ ቦርሳ ራሱ አልመስል ነው ያለችኝ እቺ ቦርሳ እንደምታያት ያት ሀፍሙን በጣም እንዴት እንደምታምር እውነት ነው ኤልቪ ሉፕ ፒኤም ነው የሚሏት ሉፕ ተብሎ ነው የሚጠራው ግን በአብዛኛው ክሮሰን ይሉታል ማለት ነው ሳይ እንትኑ መሰለኝ እንደዚህ ሃፍ ሙን ስለሆነ 2022 ኮሌክሽን ላይ ነው የወጣው ማለት ነው እንደመጣ በጣም ቶሎ ነበር የወጣው ማለት ነው ቶሎ ነበር የተሸጠው በጣም ብዙ ሰው ወዶት ነበርና እኔ ግን ትሬንድ ነው በርግጥ ግን ትንሽ አንዳንዶቹ አለው የቆዩ የሚሰለቹ ነገር እንዳይሆን በሚል ነው እኔ ብዙ ጊዜ ፖርሳ ስገዛ ልክ እንደወጣ አልገዛም እጠብቃለሁኝ ማለት ነው ጠብቄ እንኳን የድሮችን ነው መገዛው ማለት ነው ኮምፔር ካደረኩ በኋላ
እስኪ ወደዋለሁ አልወደውም እንደዚህ ያው ብሩ ትንሽ በዛ ያለ ስለሆነ ሜክ ሹር ለረጅም ጊዜ ማድረግ እንዳለብኝ ማለት ነውና ብዙ ጊዜ ጠብቄው እንደነገርኳችሁ እንግዲህ 2024 ላይ አንባክስ አረጋለሁ ብዬ ነው እንጂ ለክሪስማስ ነው ሙሴ የገዛልኝ ማለት ነው። ግን 2023 በጣም ብዙ ሌክዠሪም ኮንቴምፖራሪ ባግም ስለነበረኝ 2024 እኔ ኮሌክሽኖችን ማብዛት አልፈልግም መሸጥም ስለማልፈልግ ሲበዙ ደግሞ ዝም ብዬ ኮሌክት አላደርግም የማደርጋቸውን ነው እንግዲህ የማደርገው ማለት ነውና ስለሆነ በቃ ሜክ ሹር እንደምጠቀምበትና እንደምወደው ረጅም ጊዜ ማድረግ እንደምችል ያንን ማወቅ ፈልጋለሁ ከመግዛቴ በፊት ማለት ነውና ለዛ ነው ይሄን ያህል ጊዜ ጠበቅኩት on the go ራሱ ስገዛ ሌሎችም ቦርሳዎቹ ማለት ነው በጣም ቆይቼ ወዲያው እንደወጡ አልገዛቸውም ማለት ነውና ማወቅ ፈልጋለሁኝ ወደዋለሁ አልወደውም ትሬንድ የሆነ ነገር አልፈልግም ብዙ ፋሽን መከተል አልፈልግም ስፔሻሊ ሌክዠሪ ባጎች ሲሆኑ ማለት ነው እኔ በጣም ኳሊቲ ሰዎች ደግሞ ሪቪው አሁን ኳሊቲ ሊሾ በጣም ብዙ ሰው ያነሳባቸዋልና ሊቪቶኖችን ስለሆነ ትልልቅ ሌክዠሪ ባጎችን ኳሊቲ ኢሹ ያነሳሉና ብዙ ጊዜ ያንንም ለማየት ቆይቼ በቃ ሞደው መሆን አለበት ግዴታ ፋሽን መከተል አለብኝ ብዬ አላስብም ስፔሻሊ ባግን በተመለከተ እኔ ፋሽን ተከታይ ሳይሆን በጣም እወዳቸዋለሁ ያምራሉ ብዬ ማስባቸው ነው የምገዛው ማለት ነው ኮሌክት ማድረግ ብቻ ሳይሆን መልበስም ስለምፈልግ ማለት ነውና ከ2024 እንግዲህ ፖርሳዎቼ አንዱ ብዬ ካውንት ለማድረግ ነው አሁን ከእናንተ ጋር አንባክስ ያደረኩት በደንብ አሳያችኋለሁ እንግዲህ ሙስዬ የሚችለውን ነገር አድርጓል እንዳያችሁት እንግዲህ እንደነገርኳችሁ ሀብሙን በጣም ነው የሚያምረው ግን እንዴት ሲያረጋት እንደነበረ ከምር የተናደደ ነው የሚመስለው ዋጋው 2370 ነው የተገዛው ማለት ልክ እንደወጣ ግን 2268 አካባቢ ነበረ ብዙም ዲፈረንት የለውም ለነገሩ ትንሽ ነው ኢንክሪዝ ያደረገ ፕራይሱ ማለት ነውና ዋጋው እንደዛ ነው የገዛው 2370 አሁንም አለ ሊቪቶን ዌብሳይት ላይ ገብታችሁ ማየት ትችላላችሁ ሊንኩን ማስቀምጥላችኋለሁ ከፈለጋችሁ ማለት ነው መግዛት የምትፈልጉ ሰዎች ካላችሁ ማለት ነው እኔ በጣም ነው የወደድኳት ማለት ነው እንግዲህ በደንብ አሳያችኋለሁ ዲቴል እዚህ ጋር ዚፕ አለው ሙስዬ በደንብ አሳይቷችኋል እዚህ ጋር ፕላስተሩን ቆያነሳዋለሁ ለዛ ነው እንትን ማይለው ማለት ነው ፕላስተር ስላለው ትንሽ ቆይቷል አነሳዋለሁ ለአሁኑ ግን እንደዚህ እስቲቆይ እንደዚህ ያዋትና በኋላ አነሳዋለሁ እነኛውን ጀርባውን ይሄንን ይመስላል እንግዲህ ሁለት ስትራይፕ ነው የሚመጣው አንደኛው ይሄንን ይመስላል በፊት ለፊቱ ይሄንን ይመስላል ዚፓ በጣም ትንሽ ነው እንደነገራችሁ ነው ብዙ ነገር አታስቀምጡበትም ግን ሜምበር ካርድ ምናምን ታስቀምጣላችሁ እዚህ ውስጥ ማለት ነው ሜምበር ካርድ ክሬዲት ካርድ ኦፍ ኮርስ ካሽ ምናምን ማስቀመጥ ይቻላል በጎን በኋላ እቺን ትመስላለች ጀርባዋ ላይ ከጎን ደግሞ ይሄንን ይመስላል ባንደኛ ጎን ይሄንን ይመስላል በጣም ነው የምታምረው አነስ ያለች ነች ግን የምትፈልጉትን ያህል አማውንት ትይዛለች በያስባለሁኝ እንትኑ ሃርድዌሩ ጎልድ ነው የሎ ጎልድ ነው በጣም ሻይን የሚያደርግ ጎልድ ነው ሙሉ ማለት ነው ይሄንን ይመስላል ማለት ነው አንደኛው ስትራይፕ እንደዚህ ነው የሚመጣው ሁለተኛው ደግሞ አያችሁት ሁለቱም ማለት ነው ይሄኛው ማለት ነው አጀስተብል ነው ማንሳትም ማስቀመጥም ትችላላችሁ ማለት ነው እንደገና ደግሞ ማጠርና መርዘም ይችላል ማለት ነው ይሄንን ይመስላል ውስጡን በደንብ ላሳያችሁ እነዚህ ፕራይሳቸውና የነምበራቸው ነው እንግዲህ እንትኑ እዚህ ፊት ለፊት እንደምታዩት እዚህ ጋር ሊቪቶን ፓሪስ ሜድ ኢን ፍራንስ ይላል ፍራንስ ነው በአብዛኛው አሮ ነው ዩኤስኤ ምናምን ሲል ጥሩ አይደለም ብሎ ያስባሉ ብዙ ሰው ሪኮመንድ የሚያደርገው ፍራንስ እና እኔ ልዩነቱ እስካሁን ድረስ ዩኤስኤ ሚል የለኝም ሜድ ኢን ዩኤስኤ ሚል ስለሌለኝ ኳሊቲ ኢሹ ሁሉ ጊዜ ነው የሚሉት ማለት ነው ይሄንን ይመስላል ማለት ነው ውስጡ
ምንም ኪስ ምናምን ነገር የለውም ክፍት ነው ባዶ እንደዚህ በጣም ሰፊ ነው ጥሩ አማውንት ይይዛል ብዬ አስባለሁ ማለት ነው ምንም ነገር የለውም ውስጥ ኪስ ምናምን የለውም እንደሌሎቹ ማለት ነው ዚፑንም እንደምታዩት አያችሁት በጣም ስሙዝ ነው እንደ ቅርጹ አይደለም ለዚህ ቅርጽ በጣም ብዙ ቦርሳዎች እንደዚህ ሃፍ ሙን ነገር መስለ ይመጣሉና ቅርጻቸው በጣም የሚቸገሩት ማለት ነው እዚህ ጋር ይሄኛው ግን ዚፑ እንዳያችሁ ስሙዝ ነው ይሄኛው ስሙዝ ነው ይሄንንም አሪፍ ነው ያ እቃ እንግዲህ በጣም ማለት አሳያችኋለሁ ምን ያህል እንደሚይዝ ማለት ነው ትንሽ ነች ስታዩት ቦርሳዋ ግን ጥሩ አማውንት እኔ ለምፈልገው ነገር ጥሩ አማውንት ይይዛል ብዬ አስባለሁኝ እንደዚህ አድርጋችሁ መጠቀም ትችላላችሁ እንግዲህ ማታ ላይ ለመውጣት ምናምን ትፈልጉ ሰዎች ያ እንደዚህ በስትራይፕ በዚህ በቼኑ ብቻ በቼኑ ስትራይፕ አድርጋችሁ መውጣት የምትፈልጉ ሰዎች እንግዲህ እንደዚህ ማድረግ ይቻላል ማለት ነው ባጭሩ ወይ በእጃችሁ ይዛችሁ መውጣት ትችላላችሁ ወይ እንደዚህ አድርጋችሁ መጠቀም ትችላላችሁ በጣም ደስ ትላለች እኔ በጣም ነው ወደድኳት ሌላው ደግሞ ስትራይፑ ሁለተኛው እንደዚህ ነው የሚመጣው ማለት ነው እንደገና ደግሞ አጀስት ማድረግ ትችላላችሁ ማለት ነው ሶስት አይነት ሳይዝ ሞን በዚህኛው አንደኛው ሳይዝ ነው ከዛ ደግሞ ትንሽ ረዘም ይላል ሚድል ላይ ይሁንና ከዛ ደግሞ በጣም ረጅም ይሆናል ማለት ነውና በጣም which is good እንደዚህ አጀስተብል ሲሆን ሪሙቭ እንደሚያደርግ ከሆነ ምናምን በጣም ነው ደስተኛ የምትሆኑት ማለት ነው ብዙ አይነት ስታይል አድርጋችሁ ማያስ ትችላላችሁ አንዳንድ ሰዎች ደግሞ እንግዲህ ይሄንን ቼን የማይፈልጉ ሰዎች ካለ ሪሙቭ ማድረግ ይችላሉ ይሄኛው ማትፈልጉት ከሆነ the same time ማድረግ ሪሙቭ ማድረግ ትችላላችሁ ማለት ነው አያችሁት አንደኛው ሳይድ እንግዲህ በዚህኛው ማድረግ በዚህ ሳይዝ ማድረግ ትችላላችሁ ማለት ነው በጣም ነው የምታምረው እኔ በጣም ነው ወደድኳት ረዘም አድርጌ ረዘም አድርጌ አድርጋለሁ ብላችሁ ካስተባችሁ ደግሞ አንድ ሳይድ ማለት ነው ሀገር ቤት ባልና ሚስት የሚባለው እንደዛ እንደዚህ መርዘም ይቻላል አሁን ለንደን አይነት ሳይዝ ላለው ሰው ማለት ነው በዚህኛው ብቻ ክሮስ ባዲ ማድረግ ይቻላል ማለት ነው ግን ከዚህ በላይ መርዘም ይቻላል ከዚህ በላይ ማወፍራም ይሆናችሁ ረጅም ሰዎች ወፈር ያላችሁ ሰዎች ካላችሁ ብዙ ጊዜ የሚቸገሩት እንደዚህ ነው ስትራይፑ አይበቃንም ለክሮስ ባዲ ምናምን ለማድረግ ይላሉ ማለት ነው ግን ይሄ ለማንንም ሰው ይሆናል ማለት ቀጭንም ሆናችሁ አጠርም ስለሚል በመትፈልጉት ሳይዝ ወፈርም ስትሉ ደግሞ ረዘም ስለሚል በጣም አሪፍ ነው እንደዚህ አይነት ኦፕሽን ሲኖረው ማለት ነው እኔ በጣም የምወደው ብዙ ብር ስለሆነ የምታወጡት ሁሉንም ነገር ማየት አለባችሁ ብዬ አስባለሁኝና ወደ ጎንም ራሱ ማድረግ የምትፈልጉ ከሆነ ያችሁት እዚህ አድርገው በጣም ያምራል አጠር አድርገው አርጋችሁ እንደቀድሙ ያምራል እንደዚህም ያምራል ክሮስ ባዲ ለማድረግ ማለት ነው እንደገና በጣም ረጅም ነው ለእንደኔ አይነት ሰው ትንሽ ረዘም ይላል ማለት ነው ግን ወፈር ላለ ሰው እንደዚህ ይሆናል ማለት ነው በጣም ረጅም ለሆነ ሰው እንደዚህ ይሆናል እንደዚህ ማድረግ ትችላላችሁ በጣም ነው የወደድኩት እውነት ለመናገር እና በጣም ያምራል ማለት ነው ለሁላችንም የሚሆን ነው ይሄንን ይመስላል ውዶችዬ በጣም ነው የወደድኩት እስኪ ከምን ያህል እቃ ደግሞ እንደሚይዝ አሳያችኋለሁ ከዛ በፊት ስትራይፑን ላሳያችሁ በጣም ወፈር ያለ ነገር ነው በጣም ነው የሚያምረው አያችሁት እንዴት እንደሚያምር ሁሉም ዲቴል እንደዚህ ባልና ሚስት የሚባሉት አይነት ቁልፎች ናቸው ማለት ነው በጣም ነው የሚያምረው ወፍራም ነው እንዳያችሁት ቼኑ ሃርድዌሩ ማለት ነው የሎ ጎልድ ነው
አንዳንዶቹ አንቲክ ጎልድ ይመጣሉ ግን እነዚህ የሎ ጎልድ ናቸው በጣም ያምራሉ ከካንቫስ ከዚህ ከለር ጋር በደንብ ማች የሚያደርጉ ይመስለኛል ያ ነው እኔ በጣም የወደድኩት በርግጥ በአካል አላየሁትም ነበር እኔ የምኖርበት ስቶር ላይ የለም በቲቪ ነው ማየውና ኦንላይን ላይ ነበር ማየው የነበረው ማለት ነውና ሳይው ግን በጣም ወድጄው ስለነበረ ሳይውም እንደዚህ ወደጃታለሁ ስፔሻሊ ጨረቃ መሆኗ ያ ይሄንን ይመስላል ያ አሁን ደግሞ ምን ያህል እቃ እንደሚይዝ አሳያችኋለሁ ማለት ነው የመኪና ቁልፍ አድርጋችሁ እዚህ ውስጥ የመኪና ቁልፍ እንግዲህ እቺን ይዛል ማለት ነው ይሄንን አድርጌያለሁኝ እንደገና ደግሞ አጀንዳ ስሞል ነች ስሞል ሳይዝ ሌቪቶን አጀንዳ እዚህ ውስጥ የካርድ ሆልደር ምናምን ማድረግ ትችላላችሁ እስኪ እሱን ይይዛል አይይዝም ለማየት ነው ያመጣሁት ይረዝማል ኮምፔር ለማድረግ ነው ምን ያህል እንደሚይዝ ማለት ይሄ ወደ ላይ ይረዝማል ማለት ነው እንጂ ቦታ አለው ይይዝ ነበር ግን አያችሁት ይሄኛው ትልቅ ሆነ ወደ ዚፑን ነገር ያስቸግረዋል እንዳያችሁት ያ ወደ ላይ እዚህ አካባቢ መጣና ዚፕ ለማድረግ በጣም እንቸገራለን ስለዚህ ይሄንን አናረግም ካር ሆልደር ትንሽ ካርድ ሆልደር ነው እንግዲህ በሁለቱም ሳይድ ይይዛል ባለፈው ከናንተ ጋር ገዛዋት ቶይቨርች ነች በዚህም በዛም ይይዛል እሱን አስገብተናል ሎሽን ሊፕስቲክ እንደገና ደግሞ ሽቶ ግድገር ትንሽ ሳይዝ ሳምፕል ሳይዝ አለኝ ማለት ነው እሱን አድርገናል ስቲልም ሹር ሽቶ በደንብ እንደተዘጋ ከዚህ በላይ ደግሞ ብዙ ነገር ይጨምራል አያችሁት አስፈላጊ ነው ያላችሁት ግማሹ ነው እንግዲህ ይሄ የሆነው ከዚህ በላይ ተለቅ ያለ ዋሌትም መያዝ ትችላላችሁ እንደገና ደግሞ ስልክ ማስቀመጥ ይኖርብናል ለስልክም ከዛም በላይ ያለው ማለት ነው አያችሁት ሰፊ ነው ብዙ ነገር ማያዝ ትችላላችሁ ያለ ጊዜው ግን ይሄንን ነው ያያስኩት ሜክ ሹር ግን እዚህ አካባቢ ያሉ ሳይዞች እንደዚህ ከረዘመ አይይዝም ማለት ነው ወደ ላይ ይሄ መዝጋት ስለማይቻል እዚህ ድረስ ያለውን ሳይዝ ነው እዚህ አካባቢ ከፈለጋችሁ ከላይ ማድረግ ትችላላችሁ ግን ለመክፈት በጣም ነው የምትቸገሩት ማለት ነው ያንን የምታረጉ ከሆነ ግን ዩዥሊ ሁሉ ጊዜ ይዘነው የምንወጣው አይነት እቃ ይዘን መሄድ እንችላለን ማለት ነው ከዚህ በላይ መጨመር ይችላል ስልክን ስታስገቡበት እና ትንንሽ ነገሮች ማስቀመጥ የምትፈልጉ ከሆነ ያንን መያዝ ትችላላችሁ ማለት ነው ዋሌት ግን ስሞል ዋሌት ነው መሆን ያለበት ብዬ አስባለሁ ወደዚህ ረጅም ከሆነ እንትን አይለም ይሄንን ይመስላል እንግዲህ ውዶቼ ያ ፎርሳውን በጣም ነው የወደድኳት እናንተም ትወዱታላችሁ ብዬ ተስፋ አድርጋለሁ ውዶቼ የምትወዱት ከሆነ እንግዲህ ላይክ እያደረጋችሁ አበረታቱኝ በጣም ብዙ ላይክ ሲመጣ ሰዎችን ሞር ኢንትረስቲንግ እንዲሆኑና እንዲያዩ ያደርጋል ዩቲዩብ እንደዛ መሰለኝ የሚሰራውና ስለሆነ ልክ ስትገቡ ላይክ እያደረጋችሁ ገቡ ላለው ማለት ነው በዛ በተተባብሩ ደስ ይለኛል ሌላው ደግሞ ሼር ብታረጉ ለጓደኞቻችሁ እንደዚህ እንደነ አይነት ነገሮች ፋሽን ምናምን ማየት ቢፈልጉ ሰዎች ካለ ለነሱ ደግሞ ሼር ብታረጓቸው ብዬ አስባለሁኝ ይሄንን ይመስላል እንግዲህ ዛሬ እንግዲህ እቺን ትመስላለች ሉፕ ባግ በደንብ ስታይል እያደረኩኝ አሳያችኋለሁ ኤልቪ ሉፕ ፒኤም ሳይዝ ባጌ እቺን ትመስላለች በጣም ነው የወደድኳት እንግዲህ በደንብ ደግሞ ስታይል እያደረኩኝ አሳያችኋለሁ እንግዲህ የቀን ውሎ አጫጭር ቪዲዮ በመለቅበት ሰዓት እዩ እንደዚህ አይነት ነገሮች ማየት የምትፈልጉ ካላችሁ እንግዲህ ወዶችዬ መልካም ጊዜ ላለው እስካሁን ጊዜያችሁን ሰጣችሁኝ ከኔ ጋር ስለነበራችሁ በጣም አመሰግናለሁኝ በሚቀጥለው ጊዜ እስክንገናኝ ድረስ ወዶችዬ ባለንም በሌላ ነገር ሁሉ እግዚአብሔርን አመስጋኝ እንሆንላለሁ መልካም ጊዜ ባይ